ኢትዮጵያ የቀደምት ስልጣኔ ማማ እንዲሁም የጥንታዊት አክሱም ስልጣኔ ያበበባት ታላቅ ሀገር ነች። እንዳሁን ቴክኖሎጂ ባረቀቀበት ዘመን እንኳን አክሱምን ያቆሙ ላሊበላን ከአንድ ድንጋይ የፈለፈሉና ሌሎች ታላላቅ ገድልን የፈጸሙ ትውልዶች መኖሪያ ታላቅ ሀገር ነች። ዘመናዊ መሳሪያ የታጠቀውን የጣሊያን ጦር በጦርና በጎራዴ የመለሰ ህዝብ መኖሪያ በታሪክም ሆነ በስልጣኔ ቀደምት የነበረችው ሀገር ኢትዮጵያ ታዲያ አሁን ላይ ለምን ኋላ ቀረች? የብዙዎች ጥያቄ ነው። ኢትዮጵያ ዋናው እድገቷ ምንጭ አንዱ ዳሴ ግድብ ነው የሚሆነው አንዱ። ሌሎችም ስራዎቻችን አሉ። የራሳችን የፖለቲካ የራሳችን አካሄድ አለ። የኛና አካሄድ እንቆጣጣሮ ነው ጥያቄው። ታዛዥ መንግስት ለመፍጠር ኢኮኖሚውን በእነሱ በሚያስቡት መንገድ ምናልባት ለመቆጣጣር የሚሄዱበት መንገድ ነው። ይሄ አገር ከተደራጀና ከተነከረ ጠንካራ ማዕከላዊ መንግስት ከተቋቋመ አፍሪካም እቺ ዳሃገር እንደዚህ ከሆነች ቻድም እንቢልል ነው፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እንቢልል ነው፣ ኡጋንዳ እንቢልል ነው። ስለዚህ ከጃችን አፍሪካ ሊያመልጠን ነው። ምዕራባውያኑ ከአፍሪካ የሚፈልጉት የከርሰ ምድር ሀብቷን ብቻ ነው የሚሉት ምሁራኑ አሁን ኢትዮጵያ ላይ በሰብአዊ መብት ሽፋን እያደረሱት ያለው ጫና ስለኛ ገዷቸው ሳይሆን በሀገሪቱ የደከመ መንግስት እንዲመሰረትና በሚፈልጉት አቅጣጫ ለመምራት እንዲያመቻቸው በማሰብ ነው ይላሉ። ይህን ህልማቸውን ለማሳካት ደግሞ የኢትዮጵያን ታሪክ ማጠልሸትና ጀግኖቻችን እንዲናቁ ማድረግ ስልታቸው ነው ባይናቸው። አውሮፓውያን የአድዋን ድል መሰረዝ ይፈልጋሉ፣ እሱ ማጥፋት ይፈልጋሉ። ስለዚህ እነሱ አድዋን ምኒልክን እነሱ ሊያናንቁት አይችሉም። የኛ ጀግና ነው። በራሳችን ሰዎች ግን ምኒልክ እንዲናቅ ለማድረግ ስራ ይሰራሉ። ግርማዊ ቀዳማዊ ኃይለ ሥላሴ የአፍሪካ አንድነት ድርጅትን ሲመሰርቱ ሁለት የተከፋፈለ አፍሪካን ነው አንድ ያደረጉት። እንደዚህ መስርተው ያሉትን ሰው እንኳን አፍሪካ አንድነት አፍሪካ ህብረት ውስጥ ሀውልት እንኳን እንዳይኖራቸው ተደርጎ ነበር። ቅርብ ጊዜ ነው ሀውልት እንኳን የተሰራለት። ምዕራባውያኑ ጡንቻቸውን በኢትዮጵያ ላይ እንዲያፈረጥሙ ያደረጋቸውም መስራት የነበረብንን የቤት ስራ ባለመስራታችን የመጣ ነው ይላሉ። የትምህርት ስርዓታችን ላይ አልሰራ ነው። እያንዳንዱ ወጣት በሚያድግበት ጊዜ የሀገር ፍቅር፣ ስለ አባይ ምንነት፣ ስለ ሀገር ምንነት፣ ስለ ህዝብ እኩልነት ሳናስተምረው ያስተማርነው ስለ መከፋፈል ነው። ትልቅ ነበርን በሚል ባለፈ ታሪክ ከመቆዘም ባለፈ ታላቅ ሀገር የሆነችውን ኢትዮጵያ ወደ ቀድሞ ገናናነቷ ለመመለስ ከማን ምን ይጠበቃል? እኛ ጠንክረን መስራት አለብን። የልቡና ውቅራችንን ማስተካከል አለብን። ተሸናፊነት እኛ ጋር መኖር የለበትም። የአባቶቻችንን ወኔ ይዘን መሄድ አለብን። የሚመጣው መቀበል ነው። እንግዲህ ምንድነው ሊያረጉን የሚችሉት? አሁን ጀምረዋል። ፍትህን አስፈነን አገራችን ውስጥ በስርዓቱ ወንድማማችነታችንን ተጠብቀን ጻንታን መገኘትና ችግሩ ሊመጣም ይችላል ወደፊት ከዚህ የተነከረ ለሱ ዝግጅት አድርገን በሁሉም ዘርፍ መገኘት ነው። ሌላ አማራጭ የለን። አሁን ላይ የሃያላኑ ሀገራት አይን ወደ ኢትዮጵያ ለማማተሩ የውስጥ አንድነት መሸርሸር ዋነኛ ምክንያት ተደርጎ ይጠቀሳልና የውስጥ አንድነትን መጠበቅና እንቢ ለሀገሪ ማለት ለነገ የሚተው ስራ አይደለም ተብሏል። ያንን ጸንቶ ጠንክሮ የውስጥን አንድነት አስጠብቆ ሀገራችን ውስጥ ያሉትን የሰብአዊ ጥሰቶች አንዳንዶቹን አርመን ወንድማማቾች ሆነን መጓዝ ነው ያለብን። ምንም አማራጭ የለም። በሃያላኑ ሀገራት በኢትዮጵያ ላይ እየተቃጣ ያለውን ሴራ ለማክሸፍ ኢትዮጵያውያን ከምንም በላይ የውስጥ አንድነታቸውን እንዲያጠናክሩ ምሁራኑ ጠይቀዋል።